So my first client is a captain. እና finalize አርጎ በቃ አምኖ ዩኒት መርጦ ልክ ሳይን የሚያደርግበት ቀን he had to fly. They don't understand the concept of የሄልፐርስ ሩም ወይም ሰራተኛ ክፍል ማለት እንደምንለውና ፋሚሊ ከሆነ በጣም እንደማንዳቶሪ ነው አብሮ የሚኖር ማረግበት አሁን እና የዛኔ የነበረኝ ዲፈረንስ ምንድነው ኮንትራክት ሳይን ካላደረገ አንድ ክላይንት እኔ ለማንም ቲም ሜምበር ኦር ለማኔጅመንት ቲም ሊሸጥ ነው ማለት ተሽጧልም አይደለም because it can be ይሄን ያህል ነው ማለት ይሄን ያለው የራሴን የሴልስ ወይ ደግሞ የሪፖርቲንግ ዌይ ራሱ እንድቀየር ያደረገኝና በጣም አለ ሃይ ሰላም እንዴት ናችሁ ሊሊ መስፍን እባላለሁ የሮክስቶን ሪል ስቴት የሴልስ ኤንድ ማርኬቲንግ ማናጀር ነኝ ዛሬ እንግዲህ ያለሁት ከኮሊጌ አዲያም ጋር ነው ዛሬ ስለ አንዳንድ የሪል ስቴት ቶፒኮች እንዲሁም ፕሮጀክታችን ከፍታ ምን ላይ እንዳለ የተለያዩ ቶፒኮችን እያነሳን እናወራለን ሶ እስከዛሬ ካለንበት ትንሽ ለየት የሚለው why not we do a podcast ብለን ዛሬ እንግዲህ ፖድካስት ጀምረናል I hope you guys like it so መጀመሪያ እስኪ አዲያም ራስህን አስተዋውቅ ሮክስቶን ላይ ስላለህ ፖዚሽን እንዲሁም ኢን ጀነራል ምን ላይ እየሰራህ እንዳለ እስኪ ለኦዲየንስ አስተዋውቃቸው ሰላም እንዴት ሆናችሁ አዲያም ሰገድ እያስባላለሁ የሮክስቶን ኢትዮጵያ ሪል ስቴት ጄኔራል ማኔጀር እና የከፍታ አፓርትመንት ፕሮጀክት ዋና ፕሮጀክት ዳይሬክተር ነኝ እንግዲህ በፕሮጀክቱ ላይ ያለውን ከመነሻው ጀምሮ እስካሁን እንግዲህ የተለያየ ፋይናንሱንም የፕሮጀክቱንም ከታተላለሁ ማለት ነው ናይስ እንግዲህ እኔ ጥያቄ መጀመር የምፈልገው something easy so let's say ayat ahun it can be the female or the male if they ask you like eski sila kafita mindano or how would you describe it to your grandmother or your grandfather ትንሽ ከበድ ያለ ጥያቄ ነው ግን ያው እንደምታውቂው እኔ ተወልጄ ያደኩት እዚሁ አካባቢ ነው ስለዚህ እንግዲህ ላያት ለነጋት የምችለው ወይም ላስረዳት የምችለው በተወልጄ ባደኩበት አካባቢ የሚሰራ በጣም ቆንጆ ዘመናዊ ለየት ያለ ህንጻ ነው ብዬ ነግራታለሁ I think yeah እኔ ማለት እኔ when I think of this question የማስበው ምን ያ እድሜዋን አሁን በህይወት የለችም ግን ሊጋባት የሚችለው ነገር በጣም ዘመናዊ በቃ ውጭ ሀገር ያለች ነው የሚመስለው ልላት እችላለሁ or I can say እና ዲዛይኑ በጣም የተለየ ነው like እሷ በጣም ጥለት ትወዳለች like I think more than half of her age እንደ ኖርማል ልብስ ትለብስ የነበረው it's a traditional clothes ስለዚህ በቃ የጥለት ዲዛይን አለው በጣም ትልቅ አርኪቴክት ስለ ጎንደር ሄዶ ላሊበላ ሄዶ ኢትዮጵያን ቱር አርጎ ይሄንን ዲዛይን ከካልቸራችን ጋር የተገናኘ ነገር ለማድረግ ምትጁ ጥለት ራሱ ዲዛይኑ ላይ አለ እላታለሁ I think was the Ababa ዲዛይን ነው I know yeah so let me ask you a question how did you end up in real estate school ወለን ለመናገር የገባሁት በአጋጣሚ ነው ግን ከድሮ ጀምሮ አንድ ዩኒቨርሲቲ ያለው መጀመሪያ ያነበብኩት የሪል ስቴት መጽሐፍ ነበር ስለ ሪል ስቴት እና ሁሉ ጊዜ ሪል ስቴት ላይ መስራት ፈልጋለሁ ግን ያው ታይሙ መቼ ይመጣል ነው አስቤውም አላውቅም እና በአጋጣሚ በነበረኝ ኮኔክሽን አንድ ሰው አገኘውና ሪል ስቴት ላይ ያለ ፕሮጀክት አለ የውጭ ሀገር በጀርመኖች የሚመራ አዛ ላይ ትፈልጋለህ ወይ ሲለኝ ኢሚዲየትሊ ነው ኦኬ ብዬ ወደ ንግግር የገባ ነው በሰራበት የነበረው ዩኤን ነበረ ያው ብዙ ሰው ከዩኤን እንደምትክ በቀላሉ አይለቅም ግን it was something በቃ መፈልገው የነበረ ውስጥ ስለነበረ በዛ ነው so immediately ላይ was በጣም አጭር ጊዜ ውስጥ በሁለት በሶስት ወር ውስጥ በነበረ ዲስከሽን ነው ከዛ ለቅቄ ወደ ሮክስቶን የገባሁት interesting አንቺ ሳስበሽ ነበር ወይስ እኔ ምንድነው like ለረጅም ጊዜ or
as employment ለረጅም ጊዜ የሰራሁት ሆቴል ላይ ነበር ግን in the same position sales and marketing ላይ እና የሁለተኛው ልጅ ከወለድኩ በኋላ like maternity leave ላይ ያለሁኝ I understood ምን ያህል የሆቴል ኢንዱስትሪ እንደሰለቸኝ እና I wanted to explore something new so Hyatt Regency እያለን የተወሰንን የዲፓርትመንት ሄዶች የተቀጠርነው መጀመሪያ ነበር ይሄ ደግሞ like there was a strategy a marketing strategy መጀመሪያ ላይ ፕሮዳክቱን በደንብ አንደርስታንድ ማድረግ አለብን ለምን ፋሲሊቲ እንዳለው በሚለው እንደዚህ የተለያዩ ስትራቴጂዎች ነበሩና በዛ ምክንያት any ሰው መጥቶ ቪዚት ማድረግ ይችላል so we explain to that person what we are planning to do ምን አይነት ፋሲሊቲዎች ይኖሩታል ምን አይነት ሰርቪሶች ፕሮቫይድ እናደርጋለን የሚሉትና so one of the people that visited was Dietrich so Dietrich Metto when I was touring him the property he also explained like lemon Ethiopia እንደመጣ የሪል ስቴት ፕሮጀክት ሊሰራ እንደሆነ lemon build ማድረግ እንደፈለገ so he also told me about Rockstone as a company itself so የዛኔ ነው Rockstone ያወቅኩት so apparently I was as I told you I was looking for a job because I wanted to change the industry ተመልሼ ሆቴል መግባት ስላልፈለኩና when I went to on LinkedIn there was an opening of position for at Rockstone Real Estate for a sales representative then I said oh I remember this company let me apply there and then just continued from here to there from there to here I saw መጀመሪያ እንደመሆኑ real estate ስራሽ የመጀመሪያ ሴል እንዴት ነበር ኢንተርኔሽናል ምክንያቱም ከሆቴል ወደዚህ ስለውጭ I'm sure new industry ስለነበረ እንዴት ነበር የመጀመሪያ ሴልስሽ obviously it was good ግን ታፍም ነበረ because ሆቴል ላይ የምንሸጠው ሰርቪስ ነው so if it's a room that person will use the room so satisfaction የክላይንቱ satisfaction እዛው ነው ቤት ሲሆን ግን especially እኛ መሸጥ በጀመርንበት ሳይት ጊዜ ምንሸጠው ድሪም ነበረ so ፕላን ነው እንጂ ነበረን actually አሁን እንዳለንበት አሁን by the way አሁን ያለነው የከፍታ አንድ ሾሩማችን ውስጥ ነው ሙሉ ለሙሉ የጨረስነው የ2 bedroom አፓርትመንታችን ውስጥ ነው I'm sure እኛ ያወራን ራሱ a lot of drilling and so we are surrounded by a construction buildings and እኛ ራሳችን construction ላይ ስላለን ነው sound ያለው so when I come back to your question so የዛኔ ደግሞ እንደዚህ actually ሰው መጥቶ ቪዚት የሚያደርገው አልነበረንም because you remember እኔ እናንተ የመጀመሪያዎቹ ኦፊስ ስንከፍት የገባን ስታፍ ነን እና የዛኔ ታፍ ነበር because in በሰው ማይንድ ውስጥ I had to put in my client's mind ገና ያልተሰራውን አፓርትመንት አልቆ የሆነ ታይም ላይ አይቶት መጥቶ ብሎክ ወርኩ ምናምን ሲሰራ አይቶት ከዛ ደግሞ እንዴት እንደሚኖርበት I had to explain so it was tough ግን the fun part was so my first client is a captain እና finalize አርጎ በቃ አምኖ ዩኒት መርጦ ልክ ሳይን የሚያደርግበት ቀን he had to fly so he called me very early in the morning እና ምን አለኝ ሊሊ ስለመሄድ maybe we have to postpone it and then you know the excitement ደግሞ when someone is ready to sign you know in the next day if this has happened like I had to come up with a plan so ምን አረኩ no ችግር የለም በቃ ጠዋት ተገናኝተን ፈርም ስለኝ አውና የሚኖርበት አፓርትመንት ግቢ መሄድ ነበረብኝ እሱን ለማግኘት so I had to drive there ከዛ መኪናው ጋር ቆሞ ነው ራሱ ሳይን ያደረገው right it was at the same time a very satisfactory day as a first sale for this project at the same time ደግሞ it was funny በጣም አሪፍ ነው ግን እንደው በጣም እንዲተደሰሽ የወሰድሽውን ኮሚሽንስ መጀመሪያ ላይ ምን አደረግሽ ምን ተጠቀምሽበት ያ የሚያሳዝነው በዚህ የመጀመሪያ ክላይንቴ እኔ ኮሚሽን አልወሰድኩም
ካምፓኒውን እንደው መጠየቅ አለብኝ። ያ ምንድነው የመጀመሪያ አፓርትመንት እንደምታስታውሰው ፕሮጀክቱን ስትጀምሩት or idea የነበረ ጊዜ ለተወሰኑ ሊሚትድ foundation groups ነበረ የቤቱ የተጀና they were already on the pipeline ላይ ነበሩ ፕሮጀክቱ ሲጀመር ደግሞ እንድንሸጥላቸውና በዛ ምክንያት እስከ ተወሰነ ስቴጅ ድረስ እኔ አንድ ሴልስ ኮሚሽን አልነበረኝም but talking about my first commission I can say I was compensated. I think I did a school fee spree, you know this spree. So I just paid it off for the long term, a long period of a school fee for my kids. That's it. Yeah. ከመጀመሪያ ሽያጭሽ እንደው ከተከተልሽው መንገድ የተለየ አሁን አምሹ በጣም ኤክስፒሪየንስ ሆነሻል፣ ብዙ አፓርትመንቶች ሸጠሻል። አሁን የመጀመሪያው ለተመለሰን ብንሄድ የተለየ መንገድ የምትከተይው ወይም የተለየ አደርገዋለሁ ብለሽ የምታስቢው ምን አለ? ኮሚሽን ነው የምወስደው። I think I would have በጣም confidence ይኖረኝ ነበረ። ወይም የተለየ መንገድ ነክ ያኔ ካሳመንሽበት የተለየ የምታሳምኝበት መንገድ ነበር ወይስ ይህን እንትኑን ትተን ማለት ቤቱ አሁን ብዙ ተሰርቷል፣ ብዙ መንገድ ይዋል፣ ግን እሱን ትተን እንደው በሜተድ ወይም ተከተልሽበት መንገድ የተለየ የምታደርጊው ነበር? Yeah, I think I did it very well. በጣም ከሆቴል ወደ ሪሰርች ስለገባሽ እንደው አሁን የተለየ ሰው አድቫይስ ቢሰጥሽ ባቀው ነው የትዩ ማለት ከመግባትሽ በፊት እንደው ተነግሮኝ ይሄንን አውቄው በገባው ነው የምትይዋለሽ? I think patience plus I think እኔ አንዳንዴ ቤቱን or ዩኒቱን ስሸጥ ለሰው ለክላይንት ቢልድ ያደረኩት ምንድነው እኔ በፕሮጀክቱ በጣም ነው ማምነው like it's የራሴን ቤት እንደምሸጥ አርጌ ነው የምሸጥላቸውና መጀመሪያ ላይ ግን ከባድ ነበረ because transition ነበረ ሆቴል already ቅድም እንዳልኩ የሚታይ ሰርቪስ ነው የምንሸጠው። እዚህ ጋር ምግብ አለ ብንል immediately ሼፉ ምግቡን ኩክ አድርጎ then መጥቶ ይቀርብለታል። ሳቲስፋክተሪ ነው አይደለም የሚለውም ኮሜንቱም እዛው ነው። ቤት ግን ሲሆን ያለም ቢሆን ሳቲስፋይድ የሚሆነው ገና ጨርሶ ወስዶት ቤቱን ሲኖርበት ነው። ከዛ ደግሞ ከቤቱ ከኖረበት በኋላም ደግሞ it continues because ዲፎልት አለ ወይ ችግር አለ ወይ እነዚህ ሁሉ አሉ። so እንደ ሆቴል አይነት ሴሊንግ አስቤ ነበረ መጀመሪያ ላይ የገባሁት። so patience በጣም ያስፈልጋል because መጀመሪያ ሰውን አንደርስታንድ ማድረግ አለብህ። ያንን ሰው ጸባዩን ምንድነው የሚፈልገው what's that person value የሚያደርገው ምንድነው የሚሉትን ነገሮች ልክ እንደ ሳይካትሪስት አንደርስታንድ ማድረግ አለብኝ። so ይሄንን አድቫይስ ያደረገኝ ሰው አልነበረም። so I think so እስኪ አንተስ? እኔ ደግሞ ያው እንደምትጠቂው መሐንዲስ ነው ባክግራውንዴ። ስለዚህ all I think was construction በቃ ማለት ያው የተለየ የሚያደርገው ለሰዎች ቤት መገንባት ያው የተወሰነ ይኖራል። ያው ሴልስ፣ ማርኬቲንግ፣ ፋይናንስ ነበር። ግን ዲፕ ስገባ በቃ ማወቅ የነበረብኝ ነገር ብዬ ያሰብኩት ሌሎቹ ነገሮች በጣም ኢኳሊ ወይም እንዲያውም ከዛ በላይ ኢምፖርታንት ናቸው። ከኮንስትራክሽኑ በላይ ፋይናንሲንጉ፣ ማኔጅመንቱ፣ ሰው ማኔጅመንት፣ ክላይንት ራሱ ቬሪ ኢምፖርታንት። ሴልስ ኤንድ ማርኬቲንግ is very important at the same time እና ያኛውን አውቄ ቢሆን ነው ተዘጋጅቼ እገባበታለሁ ብዬ አስብ ነበር። ግን ያው አምላክ ይነፍ በደንብ I'm doing it ግን at the same time በቃ it was a challenge because ሁሌ አቴንሽኑ ወደ ኮንስትራክሽኑ ላይ በቃ እሱ ብቻ ነበር የሚመስለኝ most important። ግን found out ከዛ በላይ ሌሎቹ በጣም ኢምፖርታንት እንደሆኑና እሱ በጣም I wish I know ያስባለሁ እሱ ነው ያ
ያው እንግዲህ በጣም ብዙ አይነት ክላይንት ነው የምታገኙ ከጂም አለ መጥቶም የተመለሰ የሆነ ፖቴንሻል ባዮችም ይኖራሉና ምን አይነት ተለየ ወይም አስደንጋጭ የምታያቸው ኮሜንቶች ወይም አስተያየት ከፖቴንሻል ባየርስ ወይ ገዙም ሊሆን ይችላል ያጋጠሙሽ? እስቲ እንደው እሱን እንጫወት እስቲ። I think ሁሉም ክላይንት ይለያያል። ላይክ በባህሪም በኮመንትም so the fun part or በጣም የሚያስቀኝ አንዳንድ ክላይንት ይመጣና በቃ የቤቱን እንዳለ ዲዛይን እንድቀይርለት ይፈልጋልና you know sometimes it's a different አሁን ለኔ already የተሰጠኝን ፕሮዳክት ነው like ሌያውቱም ሊሆን ይችላል የተሰጠኝን ፕሮዳክት ነው ልሸጥ የምችለውና አንዳንድ ክላይንት ግን ኖ ይሄኛውን በዚህ ጋር ገሹ እንደዚህ ቢሆን ስለኝ ለኔ ለራሴ I think ያው ሴክተሩ ያስለመደው ይመስለኛል። በቃ ሁሉም ዲዛይን በጣም ለወጥ ተለምዷል። ክላይንቶች ተፈለጉ I think እኛም እንደሰማን ነገር አሁን እኛ ብዙ ያልተለመደ ነው ሞስት አመት ተኩል በላይ ዲዛይን ላይ በደንብ ጊዜ ወሰደ ነው ተለመደ ማለት ነው። ብዙ ጊዜ ሴክተሩ ላይና በጣም አስበን እንደሰራ ነው ስለዚህ እንደልባቸው መቀየር የሚቻል ይመስላችኋል? እኛ እንዲያውም I think it could be an experience 95% ዲዛይኑን አፕላይ ተደረገ። በጣም ትንሽ ለውጦች ነው ዲዛይን ላይ ያደረግነው ስራ ላይ ስንሰራ ከገጠመን እክሎች እንጂ በደንብ አስበንበት ስለሰራን ምንም ነገር ለውጥ አላደረግንበትና እንዳልሽው እውነትሽን ነው። አንዳንድ ክላይንቶች እንደዛ ይጠይቃሉ። ያ አይ ኖ ሌላ እንትንስ እንደው ኢንተርናሽናል ክላይንቶች ጋር ትንሽ ሚስ አንደርስታንዲንግ ወይም የተለየ ነገር ምክንያቱም ዲዛይኑ ላይ ስናስብ እኛም ያጋጠሙ ነገሮች አሉ ከአርኪቴክቶቹ ጋር እነሱ በኢሮፒያን ስታይል ለመስራት ይፈልጋሉ። ስፓኒሽ ነው አርኪቴክቱ እንዳልሽው ግን ምን አይነት እንትኖች ያጋጥሙሽ? I think international clients ብዙ ጊዜ they don't understand the concept of helpers room ወይም ሰራተኛ ክፍል ማለት እንደምንለውና አሁን እኛ አንዳንድ ዲዛይኖቻችን ላይ ምንድነው ካሉን 105 አፓርትመንቶች ውስጥ ያው ሜድስ ሩም ወይም ሄልፐርስ ሩም ያለው አለ የሌለው አለ ሶ ዲዛይኑም እንደዛው ይለያያል። ሶ ባልከኒ ያለው የሌለው ወይ ሌአውት ኦፍ ዘ አፓርትመንት በጣም ይወዱትና ከዛ በኪችኑ በኩል ስትገባ ሜድስ ሩም ከነ ባዝሩሙ ያገኛሉና አንዳንዴ what is this ይላሉ how come you have someone living with you like እንዴት አንድ ሄልፐር ወይም ሆም አሲስታንት እንዴት አብሮ ይኖራል ይላሉና ታውቃለህ እንደውም አንዳንድ ክላይንቶች እንደ ተጨማሪ ክፍል ለማድረግ ይጠይቃሉ። ሶ ያ ትንሽ ግራ የሚገባቸው ይሄ ነው። ያ እሱ ባይ ዘ ወይ በጣም ትልቅ ዲቤት ነበር ዲዛይን ፌዝ ላይ አርኪቴክቱ አለ እኛም ባለቤቶቹ ጃፖኖች ናቸው እነሱም አሉና እነሱም ጋር ትንሽ ዲቤት ነበር ሄልፐሱ መስፈልጋ ግን ጥሩነቱ ኬንያም አርኪቴክቱም ስለሰራ አንደኛው ፓርትነር በኬንያ ስለበዛ ደግሞ የተለየ ኤክስፒሪየንስ ነው ያላቸው ሜድስ ሩም አለ ግን እንትናቸው ኤግዚታቸው ወይም ለብቻቸው የተለየ ነው። ያ እሱምና በጣም ብዙ ዲቤት ላይ ነው በጣም አንደርስታንዲውና ከክላይንቶች እኛም አካባቢ እንደ ኢንተርናል ቲም ውስጥም ብዙ ዲቤት ነበር። ያ እኛ ሀገር ደግሞ ስፔሻሊ አሁን ፋሚሊ ከሆነ በጣም እንደማንዳቶሪ ነው አብሮ የሚኖር ማረግበት ሁለቱንም ኢንክሉድ ያደረገ ዲዛይን እንሰጣለን። ግን አንዳንዴ ደግሞ ከስፋት አንፃር ሶ ሜድስ ሩም ያላቸው ወይም ሄልፐርስ ሩም ያለው ሩም ኢንሳይዝ ተለቅ ይላል የሌለው ደግሞ አነስ ይላል። ሶ አነስ ያለውን ፈልገው አይ ሜድስ ሩም የለውም ሲላቸው አይ ለምን ሶ it's a cultural difference ሌላው እንግዲህ አሁን እንዳልሽው እዚህ የምንገኘው ሳምፕል አፓርትመንት ውስጥ ነው የሰራነው ካምፕ ውስጥና ምን አይነት ክላይንቶች እዚህ ስትመጪ የዋው ኢፌክቱ ላይ ምን አይነት አስተያየት ሰጥተውሽ ያውቃሉ? like when they come into this the most and በጣም ዋው የሚያስብላቸው the first impression brightness ነው በቃ like እንደውም መተው like because on construction ላይ ስላለን ትንሽ ዳርክ ነው
ኮንስትራክሽን ሳይት አልፈን መብራቶችም አሉ ግን አፓርትመንቱ እስከሚገቡ ድረስ they don't expect እንደዚህ አፓርትመንቱ ብራይት ነው ብሎ because የተጠቀምናቸው ዊንዶዎችም in each side ብትሄድ you go inside the apartment and it's very bright እና በጣም ሰርፕራይዝ የሚያደርጋቸው ነገር ይሄ ነው so I think so I don't know yeah I think one of the design concept በደንብ የታሰበበት የተሰራው ምንድነው መሃል ላይ ሁለት ኮርቲያዶች አሉን ስለዚህ ኪችኖቹና ስቶሮች ሽንት ቤቶቹ በተቻለ ወደዛ ሳይድ ስላደረገ ሁሌም ሳሎን ቤቶቹና መኝታ ቤቶቹ ወደ ውጭ ፌስ ስለሚያደርጉ በጣም ብራይትነስ አለውና ያ በጣም ብዙ ሰው ዋው ነው የሚለው ከፍቶ ሲገባ ያው ትንሽ ደንገጥ ይላል ግን ያይታውት የመጡት እንዳልሽው እና አንዳንድ ስፔስ ራሱ ስፔስ ላይ ያላቸው አሳምፕሽን ጠባብ ነው ምናምን ይሉና ልክ እዚህ መጣን ስናሳያቸው ይሄማ በቂ ነው ይላል ያ ፕራክቲካሊቲ ላይ ያ በሱ ወደ ቢፎርታል ራይት ክላይንቶችና ሽያጭ ያወራን ስለሆነ እንደው በጣም በቃ ይህንን ሽያጭ በቃ ስዳን ዲል ጨርሻለሁ ብለሽ የቀረ ሴልስ ታስታውሻለሽ ወይ እና ምክንያቱስ ምን ይመስልሻል እንደዛ ወይ በጣም ብዙ ነው especially the first 2 years ፍሬሽማን እያለው የሪል ስቴት ሴልስ በጣም ማለት በቃ ነገ ልፈርም ነው ብሎ አንድ ክላይንት the next morning እንትናን አግኝቸው በቃ እንደዚህ የሆነ it can be an advice or overnight ሲያስቡት maybe የምከፍለው ፕራይስ ሌላ ቦታ በከፍለው ይሻላል ብላ ይላሉ or በጣም ብዙ ጊዜ የኢትዮጵያን ክላይንትስ ኖቲስ ያደረኩት the major na ብዙ reason ብዙ ጊዜ someone's advice ነው it's like it can be changed overnight እና የመጀመሪያ ጊዜ እንደውም so we used to have marketing of course አሁንም አለን የሴልስ and marketing አፕዴቶች አሉን እና so one of the major የሴልስ ቶፒክ ምን ነበረ ምን ያህል ክላይንት አለ what's your lead status አንደኛው ሊድ ምን ላይ ደርሷል ነውና አሁን እና የዛኔ የነበረኝ ዲፈረንስ ምንድነው ኮንትራክት ሳይን ካላደረገ አንድ ክላይንት እኔ ለማንም ቲም ሜምበር or ለማኔጅመንት ቲም ሊሸጥ ነው ማለት ተሽጧል ማለት because it can be ይሄን ያህል ነው ማለት ይሄን ያለው የራሴን የሴልስ ወይ ደግሞ የሪፖርቲንግ ዌይ ራሱ እንድቀየር ያደረገኝና በጣም አለ ሐሳብ መቀየር ያ I know የተለመደ ሌላው ደግሞ እንደው እሺ ልክ እነዚህ እንደት ዲለንት እንዳለ ነው ግን ካሉሽ ክላይንቶች ደግሞ ከገዙ ክላይንቶች እንደው በአንዳንድ ነገሮች በእንቅልፍ የሚነሳሽ ክላይንት ሳሉ ያ ብዙ ጊዜ እንቅልፍ የሚነሳኝ it's trying to satisfy both sides because ክላይንት ሳይድም አሁን አንዳንድ ክላይንቶች አሉኝ or የገዙም or ደግሞ ያ ሰክሰስፉል ያልሆነ የቀራልና ብዙዎቹ ክላይንቶች እኔ እስከዛሬ ካጋጠመኝ ክላይንት ቤቱን አልወደድኩትም አሪፍ አይደለም ብለውኝ ሳይሆን usually financing or budgeting የተያዘ ነውና አንዳንዴ it really keeps me up at night እንዴት አድርጌ ነው ለዛ ክላይንት ለካምፓኒው ያንን ክላይንት ፕሬዘንት አድርጌ ዋጋ እንዲቀነስለት ወይ ደግሞ ማይልስቶን አከፋፈላቸው እንዲቀየር ፋይናንሻል ፕላናቸውን አብረን እንስራ ለማለት እንዴት ነው ካምፓኒውን ኮንቪንስ ማደርገው at the same time ደግሞ የሆነ ካፕ አለኝ on like አሁንታው ፋይናንስ ሄድና ሶ አንተ የምትሰጠኝ ከዚህ በጀት በታች ልንሸጠው ማንችላቸው አፓርትመንቶች አሉና ክላይንቱ ደግሞ ያንን ብዙ ጊዜ አንደርስታንድ ያደርግ ሊሊ በቃ አንቺ አይደለሽ ያለሽው በዚች ብር ካልሸጥሽልኝ አንቺ ነሽና አያምኑኝም so that really makes me so stressful because ሁለቱንም ሳይድ ነው ማስተሰት ያለብኝ so አንዳንዴ ደግሞ ክላይንቱን ማስተሰት በጣም ያስደስተኛል because this በጣም መግዛት እንደሚፈልጉ ሳይ ወይ በጣም ቤቱን እንደወደዱት ሳይ በቃ እንዲገዙ ነው የምፈልገውና እሱ በጣም ያጨናንቀኛል እሺ እንግዲህ አሁን ደግሞ ስለ ገበያው ትንሽ ነው አዲስ አበባ ውስጥ ወይ ኢትዮጵያ ውስጥ ለግዠሪ አፓርትመንት መሸጥ ምንድነው ከባድ አንደኛው ያው ከክላይንት ጋር የተያያዘ ነው because ክላይንቶች
ኮምፔር የሚያደርጉት በጣም ዲፍረንት ፕሮዳክቶች አሉ ሶ ዲፍረንሺየትም አያደርጉትም as a segment ሶ እኔ አሁን አንድ ክላይንት መጥቶ ደግሞ እንደ ሴልስ ፐርሰን ልክ አይደለህም ማለት በቃ it's like killing your client so ማንም ሰው መጥቶ እናንተ የምትሸጡት እኔ አሁን ኮምፔር የማደርጋቸው እንደ ሴልስ ፐርሰን ኮምፔር የማደርጋቸው ፕሮዳክቶች አሉ ኦር ዲቨሎፕመንቶች አይ ከሱ ጋር እኮ ኮምፔር ማድረግ አትችልም የኛ ሴግመንት እንደዚህ አይደለም የኛ ላክዠሪ የሚባለው ዲፋይን የሚያደርጋቸው እነዚህ ናቸው ብዬ ሳስረዳ አይ ልክ አይደለሽም እንትን ጋር ላክዠሪ ተብሎ ይሸጥ የለ እንዴ ሲለኝ አይ ልክ አይደለም ማለት አልችልም so I have to say አዎ ልክ ነው so I think the main reason is ከምን አይነት ፕሮዳክት ጋር ላክዠሪን ዲፋይን የሚያደርጉት አሁን ብዙ ጊዜ እኛ ራሳችን መጀመሪያ ላይ በጣም ችግር የነበረው እኛ we're not luxury apartment አይደለም we are high end ስትኖር ሴፍ መሆንክ ኳሊቲው እና ከላይፍ ስታይል ጋር ሃይ ኤንድ የሆነ ላይ ኖርማል የምንኖረው አለ ሃይ ኤንድ አለ ሎ አለ ሶ ሃይ ኤንድ ማለት አገሪቱ አሁን ካለችበት ስታንዳርድ ወይ ደግሞ ሌላ አገር ላይ ካሉት ስታንዳርዶች ካለበት ከፍ ያለ ልትኖርበት የሚሰጥ ኳሊቲው ከፍ ያለ አፓርትመንት ውስጥ መኖር ነው ሶ ይሄንን ዲፈረንሺየት አድርጎ ራሱ ማስረዳት that's the difficult part አይ ያው ዴፊኒሽኑም ስለሌለ ላክዠሪ እኛ እንዳልሽው አሁን ጀርመኖቹ ሃይ ኤንድ ብለው ነው የሚያስቡት ግን እኛም አሁን ብዙ ሰው ዲፋይን የሚያደርገን እንደ ላክዠሪ ነው ኦኬ ከኢትዮጵያ ከወዳደሽ አዎ ላክዠሪ ነው ግን ላክዠሪ ጋር በሚመጣ ላይፍ ስታይል አለ ስፔሱ ስፓሽስ መሆን ስፋቱ ምናምን ጋር የሚገናኙ ነገሮች አሉና አሊሲያ ነገር ዲፋይንድ እስካልሆነ ድረስ very difficult ነውና እንዳልሽው ሰዎች ሄዱና እንትና ጋር እኮ ላክዠሪ ተብሎ ማስታወቂያ ስለተሰራ at some point እንዲያውም አሁን ነገሮች ተለወጡ እንጂ ቤዚክ ነገር ለምሳሌ ፓርኪንግ አንድ መስጠት ሊሆን ይችላል የሆነው ቤዚክ የሆኑ ነገሮችን ያለን ተብሎ እንኳን ላክዠሪ which is a basic ግዴታችን የሆነው ነው አስዋን so I understand so ሌላው ደግሞ እንደው ባንቺ ቪው ባዮች ሶስት በቃ ሃይስት የሚደጋገሙ ሚስቴኮች ከይሰራሉ ብለሽ የምታስቢያቸው አዘባያ ምን ናቸው በጣም የተደጋገሙ ወይ የምታያቸው ተደጋጋሚ ሲገዙ I think አንደኛው ብዙ ጊዜ ማስበው እኔ in my opinion የሆነ ፕሮዳክት አይተኸው ወደኸው ካንተ በጀት ጋር ሚት የሚያደርግ ከሆነ ለምን አትገዛውም what are you waiting for አያውቁትም ምክንያቱም ግን ዴቲንግ ነገ ይለወጣል ወይ ነገ የተሻለ ነገር ላገኝ ይችላልው ወይ ነገ የሚሸጡት አጥተው ዋጋ ይቀንሳሉ ይሄ I think የመጀመሪያው ማስበው ነው ሁለተኛው ደግሞ አንዳንድ በጣም አብዛኛው ባየር ወይም ቤት ለመግዛት ያሰበ ሰው በጣም ፎከስ የሚያደርገው ዋጋ ላይ ብቻ ነው don't you think so because ለኔ አሁን ዋጋው በጣም ቺፕ ሲሆን እንደውም እኔ በጣም ጥያቄ ይሆንብኛል ማለት ለምን ቺፕ ሆነ የሚል ጥያቄ አመጣለሁና ቤት ላይ ደግሞ it's a long term investment ነው በጣም ቆይተ ለረጅም ጊዜ የምታወጣው ትልቅ በጀት አርገ የምታወጣው it's a life changing cost ነው ሶ ከቫልዩ ጋር የተያያዘ ከሎንግ ተርም ቫልዩ ጋር ከኳሊቲ ጋር ብዙ ጊዜ ያገናኙትም ሶ ፕራይስ ላይ ብቻ ፎከስ ያደርግ እኔ I have a lot of clients ከኔ ሳይገዙ ሌላ ቦታ ይገዙ ግን አሁን ሪግሬት የሚያደርጉ አሉ ሶ ዋናው የዛኔ ካንስል ያደረጉበት ምክንያት ዋጋ ብቻ ነው ሶ ሄም ኮስት ያደርጋል ሶስተኛው ደግሞ ከመጀመሪያው ጀምሮ ወይም ስለ ቤት ለመግዛት ሲያስቡ መጀመሪያ ፋይናንሻል ፕላን ሳይኖራቸው የሚጀምሩ ሰዎች አሉ ሶ መሃል ላይ ወይም ከኔ ይጠብቃሉ እና አሁን እኔ ኦፍ ኮርስ ኔጎሺዬሽን በጣም it's an open negotiation ብዙ ጊዜ አለ የተለመደ ነው እኛ ሀገር ላይ ኔጎሺዬሽን ምንም ፊክስድ ብለህ የምትናገረው ነገር የለም ሁሉም ባርጌን ማድረግ ወይ ደግሞ ኔጎሺዬት ማድረግ ይፈልጋል
ሶ እዛ ላይ ግን ችግሩ የሚሆንብኝ ለኔ ምንድነው መጀመሪያ መነሻ ፋይናንሻል ፕላን የሌለው ክላይንት ጋር በጣም ከባድ ሶ አንዳንዴ እኔ የሚሰለቸኛል ወይ ለሌላ ሰው ሸጠዋለሁ ሶ it cost them having a better deal የሚያገኙ የነበሩትን to no deal ይመጣል ሌላኛው ደግሞ I think ብዙ ጊዜ ክላይንት ሲኖር አብረን ነው depending on the client to አይነት አብረን ቱር እናስደርጋለን እና what do you think are like ክላይንቶች ማየት ያለባቸው ብለህ የምታስበው because አንዳንድ አማስበው እኔ ብዙ ጊዜ እኛ ነን ጋይድ የምናደርጋቸው ነው ሊያዩ የሚፈልጉትን ራሱ አያውቁምና ያ ስፔሻል so I think አንድ ቅድም ካልሹ ጋር የሚገናኘው በጀትም ጋር ፋይናንስም ጋር በደንብ አስበውበት አይመጡም ለኢንቨስትመንት ነው የሚፈልጉት ራሳቸው ሊኖሩበት ነው ማያውቁ ክላይንቶች አሉ so they just come ያሉ በቃ ይሄኛው ሲሆን ይሄ two bedrooms ሲሆን three bedrooms ሲሆን ይሄኛው ሲሆን የሚል ብዙ ክላይንት አለና እኔ ብዙም አድቫይስ የምሰጠው አንደኛም መጀመሪያ ምንገዛውን ማወቅ አለበት ለምሳሌ ለኢንቨስትመንት ከሆነና ራስ ለመኖር በጣም የተለያዩ ናቸው so አንዳንድ ሰው በቃ ኢንቨስትመንትም እየገዛው ግን እሱ የሚወደውን ብቻ እንዲሆን ነው የሚፈልገው አሁን ለምሳሌ ብዙ ጊዜ one bedrooms አነስ ያለ two bedroom ኢንቨስትመንት አሪፍ ናቸው ምክንያቱም ብዙ የውጭ ሰዎች አሉ ሲንግል ሆነው የሚመጡ ነው ለነሱ ይከራያል ግን አሁን እነሱ እንደራሱ ስለሚያስብ two bedroom ሆኖ ሜትሩም ከሌለ ይላል ግን ቤዚካሊ አስፈላጊ አይደለም ለምንድን ነው የምትገዛው ስትዩ አይ ለኢንቨስት so ይሄን ለምን ቹዝ አደረገ so ይሄ ዲስከሽን በጣም ኮመን ነው so they don't know ስለዚህ አንደኛ የሚፈልጉትን አውቀውበት ወሳኝ ነው ኢንቨስትመንት ነው የምፈልገው ለራሴ ነው ለምንድን ነው የምፈልገው የሚለውን ማወቅ በጣም ወሳኝ ነገር ነው ሁለተኛው እኔ ማየት ብዙ ሰው ማየት አለበት የሚመስለው ስፔስ አጠቃቀማችን ላይክ አሁን አንዳንድ ሰው ጠባብ ነው የሚል በተለይ ብዙ ሜንታሊቲ ያለው ሁሉ ነገር ጠባብ ነው ግን አሁን ብዙ ቦታ ማየው መቼም ሳምፕል አፓርትመንት ሲመጡ ብዙዎቹ ሀሳባቸውን ይቀይራሉ ሳይው ሽንት ቤቱንም ሜንታ ቤቶቹንም ሳሎንም ሲሆን በቂ መሆኑ ይገባቸው ሰው አንዳንድ ጊዜ ላይክ ሪሊ አንደርስታንድ ማድረግ መሞከር ስፔስ ምን ማለት ምን ያህል ስኩዌር ሜትር አሁንኛ ባይ ዘ ዌይ I think it's a local thing የሁላችን የብዙዎቻችን ነው በስኩዌር ሜትር ቁጥሩን ሰምተን ስፔሱን አናውቅ ስለዚህ ቁጥሩ ትልቅ በሆነ ቁጥር ደስ የሚለን ነገር አለ ትልቅ ነው ምናምን እንላለን ግን ሪሊ ያ ቁጥርና አክቹዋል እንትኑ ሜቢ ለነሱ ከዛም በጣም በታች ሆኖ ሰፊ ሊሆን ይችላል ግን የቁጥሩ ላይ ያለን ግንዛቤ በቃ ዝም ብሎ ሃይ ሲሆን ደስ የሚለን ነገር አለ ማለት ስለዚህ አዲስ ማወቅ ምንገዛው ምን አይነት ፕሮዳክት ምንገዛው ስፔስ ምንድን ነው የምንፈልገው ጠባብ ማለት ምንድን ነው so I think ብዙ ጊዜ ሳምፕሉን ካየው በኋላ ሀሳባቸውን ይለውጣሉ አንዳንድ ክላይንቶች እንደዛ አይነት ተናጅ ግን እሱን አውቆ መምጣትም አንድ ሌላው ህንጻው አሰራሩን ራሱ ማየት ላይክ ምንድን እንዴት ነው ማለት ወርክ ማንሽም ብዙ ነገር ይገልጻል by the way በጣም በጥራት የተሰራ ነገር ወይም አካሄዱን አይቶ መገመት ይቻላል ኢንድ ፕሮዳክቱ ማለት ነው ስለዚህ ሲመጡ ያው ሳማው ኖሌጁም ካላቸው ከሌላቸው ከሌላ ሰው መግዛቸውን ይዘው ቢመጡ ሳማው ምን እንደሚያገኙ ኢንድ ላይ ምን አይነት ፕሮዳክት ማግኘት እንደሚችሉ የሚገልጽ ነገር ስለሆነ አሰራሩ ፕሮሰሱ ያሳያቸዋል እሱንም I think ቢያውቁ ጥሩ ይመስለኛል ምናልባት አንቺ የምትጨምሪው ካለሽ I think also እንትንስ ዲፍረንሺየት ማድረግ like ኳሊቲ ፊኒሺንግ ማቴሪያል ላይ ብቻ አይደለም ይሄ በቃ the biggest issue ነው because ኳሊቲ ነው ብለው የሚያስቡት የሚያዩትን የመጨረሻ ኢንድ ማቴሪያል ነው ግን እኔ አሁን ለኔ ኳሊቲ ከመጀመሪያ ጀምሮ እንደተሰራው ነው ካስታወስክ አንድ ክላይንት ነበረኝ አንድ አፓርትመንት ከኛ ሳይገዛ ሌላ ቦታ ገዝቶ አብረን ሳሎን ቤት ቁጭ ብለን ከላይ on the top of the head ያለው መታጠቢያ ቤት ወይም ባዝሩም ባስተቡ ከተጠቀሙ እሱ ቤት ይንጠባጠባል እና አንድ አመት ራሱ አልሞላውም ነበረ ቤቱን ከገዛው so እንደዚህ አይነት ነገሮች ምንድነው it's about the construction quality how they did it so I think ይሄንንም እኛ ጋር ቱር ሲያረጋውን አንዳንድ ሰው ሳምፕሉን ለማየት በጣም ይቸኩላል but እኛ we give a tour
እንዴት ነው የተሰራው ኮንስትራክሽን ማቴሪያል ነው የምንጠቀመው ምን ላይ ነው ያለነው ብዙ ጊዜ አሁን ያለንበት ስቴጅ ፊኒሺንግ ላይ ሆኖ ግን ቪዚብል ፊኒሺንግ የሉም ላይክ የውስጥ ነገሮች ናቸውና ሜቢ እስኪ ቴል ሚ ሰምቲንግስ that are not visible አሁን ኳሊቲውን ሜዠር ሲያደርጉ ኮንስትራክሽን ኳሊቲውን እንዴት እየሰራችሁ ነው የሚለውን ቢጨመር I think it will help them ኢምፖርታንት ነው yeah እሺ ሴልስ ላይ አንዳንድ ሰዎች እንደምትቀነ ክላይንቶች ቶሎ ይወስናሉ አንዳንዶች ደግሞ በጣም ኦቨርቲንክ ያደርጋሉ አንዳንድ ክላይንት በጣም ኦቨርቲንክ ያደርጋል ላይክ እንደዚህ ቢሆንስ ሶ ብዙ ጊዜ ምን ኮስት ያደርጋቸዋል ወይ ይሸጣል ወይ እኛ ፕራይስ እንቀይራለን because ብዙ ጊዜ ክላይንቶች አንደርስታንድ የሚያደርጉት ለነሱም እንደዚህ ኦቨርቲንኪንግ ኦን ፕራይስ እንደሆነ ለኛም ማርኬቱ is our measurementአችን ነውና how much ምን ያህል ሸጠናል in a certain time ሚለውም it depends because depends on the ምን ያህል depends on my KPI or ደግሞ ምን ያህል ሊድ ኮንቨርት አድርጌ ምን ያህል ሴልስ አለ የሚለው ፕራይሱን በዛ ቫሪ ያደርጋል so if you remember ከተወሰኑ አመቶች በፊት ፕራይሱ was escalating like every month so we were also increasing because that's how the market is giving you again አንዳንዴ the clients አሁን like አንድ client ነበረኝ I gave him a budget he decided we negotiated I gave him a good price that I call at that time he decided but he couldn't decide to put the money in then the time went and now I changed the priceun ቀይሬያለሁ because የተሸጠው በዛ period ብዙ ሆኖ personal ነው ያደረገው I fully remember the client like ተጣላን አኮረፈኝ you know it was yeah ሊሊ ናት ብሎ አንተ ጋር ደወለ no at the end of the day it was የኔ ፎልት አልነበረም it's about always አንዳንዴ ሁሌ ላይ ይችላል ሁሌ maybe አንዳንዴ የሚጠቅምበት ጊዜ ይኖራል ኦቨርቲንኪንግ ግን ብዙ ጊዜ ነው የማስበው ፕራይስ ያስከፍላል ወይ ሊሚት ነው ይገባል ተወሰነ ያው እንደው እንደ ካራን ላይ ከእንደ ክላይንቶች ካሉትም ታፈስ ኔጎሺዬሽን በቃ ከባድ የምትሆን ነበር ታስታውሽቱ ሁሉም ታፍ ነው ግን the toughest was I had a corporate client so almost አንድ አመት ነው የፈጀው ኔጎሺዬሽኑ it was very tough ማለት ጥሩ ነገር ምንድነው at the end of the day it was successful ግን ሁሌ በቃ ነገ ሊያልቅ ነው ስንል ወይ ፕራይስ ላይ ወይ ስትራክቸሩ ላይ ወይ ደግሞ ተርሞች ላይ አዲስ ነገር ይመጣና ግን almost አንድ አመት ነው ይፈጀብና I think that was the toughest negotiation that we had even firmount ነው አso back and forth በጣም it was a lot yes it was very stressful and tough yeah